ታፍጨርሽኛል ስቁጥር ሁለ ሳቅን ደምቆቀቀላ ህፃን በዳዴ የሚያስይድበት የተዋናይ ደምላሽ የተባሉ ድብርትን በፍቅርና በሳቅ የሚደመስሱ የመስፈየ ጠጆ ፍጥነ የማታፈቅስ ማፍቀር ማለት ኤርፖርት ሄደ መርከብ እንደመጠበቅ ማለት የቴድሮስ ስዩም ማንነት አገሬን ትቼ አገር ነው ትቼ መሄድ የሜላት ነብዩ ውበት ዱሻን ማምጣት ነው ሲከብያየው የግርማ ፋደሰ ፍጥጫ እንደቆቆቃለው የተቆቆቆለው ጋገር ይወጣው አንጋፋው ቶማስ ፎራጋር ለጭነስ ከመቃብር ድረስ ምትጋፎኝ አረረ መቃብሩ ዘይጀረው በቅርብ ቀን በየሲኒማ ቤቱ ይጠብቁ የፊልም ፕሮዳክሽን አምባሳደር ታስጨርሽኛለሽ ቁጥር 2 ተሰጥቷል በሶና አጥማይ ይልኝ